the chase and the hunt, and I set the pace when I'm running. I always take what I want and I always give it 100. Don't need a bank, no, I'm funded. Play the game like it's nothing. I'm always thankful for something. Don't take for granted, stay humble. Now wake up, it's time to look at the enemy. Look in the mirror if he is no friend to me. It's not working out, maybe it's the chemistry. It's time to break up so I can make a better me. Better believe in your mind, cause it's everything. You can mold, shape, find almost anything. All it takes is some time and some clarity to find your identity. It's mind over everything. በሰላም ያሳደርከኝ አምላክ፣ 1 ሚሊዮን ብሩን ዛሬ ካላገኘህልኝ እኔ ተኝቼ ብውል ይሻላል። እንዳልክ ይኸው ጌታ፣ የሰው ወሬ አትስማ። ሰው መታይተዋል፣ ያው እንዳስቀመጥከው። Good morning አዲስ አበባ። እንዴት ነሽ? Hello። ስጦታውን ወደድሽው? አላየሁት። ለምን? እስከዛሬ የምታመጣውንም እኮ አይቼው አላውቅም። ታዲያ ለምንድን ነበር የምታመሰግኝኝ? ማመስገንማ አባባ ነው ያስተማረኝ። ዝም ብሎ ማመስገን? ዝም ብሎ መኖርም ሁሉ ጊዜ ጻኖ ነው። አፊ፣ እንዴት ጊዜን አጣብቤ አንቺ ጋር እንደምመጣ ባወቅሽ። ስለመጣ በጣም አመሰግናለሁ። ምንም አይደለም። ጊዜ ከሌለህ ግን አትምጣ። ኖ፣ አገላለጽ እኮ ነው። እንዲህ ይባል የለ? ያው ለልጆቻችን እንዴት እንዳገኘሁሽ ስነግራቸው ሌላ ታሪክ አዘጋጅላቸው። አባባ ይገባል። ግቢ ግቢ የኔ ልጅ። ትልቆኛለሁ አይደል? መቼም ለኔ ሁሌም ትልቅ ነሽ። መድኃኒትሽን ወጭ። ከነ መድኃኒትሽ ነው ወድሽ ልትለይ ፈልጋ ነው። ሁለተኛ ደስ ይላል። ምንድነው ሐሳብ? ምንም ያለኝ ወረቀት የድራስ ለሄድ እንደምችል ታውቃለህ አይደል? ልጅህ እንዲህ እንድትናገረኝ አልፈልግም ማለት ነው። ሚስትህ ልትሆን እኮ ነው ያመጣውተን ስጦታ ከፍታ የማታይ ሴት ሚስትህ ልትሆን ነው ትለኛለህ? ምንድነኝ ነው የምትለው? ማን አሷ? በጊዜ ሄደት እኮ ይስተካከላል። ንገራት፣ ያደረኩልህ ሁሉ ንገራት። ወጣትነቴን ሰውቼ ንብረትህን እንዴት እንዳጠረፍኩ፣ እንዴት እዚህ እንዳስቀመጥኩ አትነግራትም? ቃል ገብተልኝ ነበር፣ ግን ጤነኛ ልጅ እንኳን አይደለችም። ይሁን ባል አንድ ቀን እንኳን በሰላም ፈይታኝ አጣቀ። በብጫቂ ወረቀት መቀመጥ ምትወርድ እንደምትችል አትርሳ። ጆአሉ ኬት ነው ያገኘኸው? ምንም አላነጠውልሽም፣ ባዶ ነው። እነዚህ ሰዎች አለ ጦርነትም ስራ የላቸው። በቃ አረ ተው፣ አረ ተው፣ ገላግሏቸው፣ አረ ተው፣ ገላግሏቸው። ነቅቻለሁ ይመስገን። ምን ነው የኔ መቤት? ምን ነው ክሊዮፓትራ በሬ ላይ ምን ተሰራለች? ይቅርታ የራሳችን ይቅርታ። እዚህ ሰፈር እንደገባሽ ኬላውን አነሱት እንዴ? ቆንጆ እንዳይገባ ያጋድለናል አላልኩም? ይኸውልሽ መተኮስ ተጀመረ። ጎንበስ ብዬ ይህን ሰፈር አስፋልት አደርጋለሁ ብዬ ጊዜ አጣሁ። አንቺ ዛሬ እንደምትመጪ ባቅ ሌሊቱን አድርገው ነበር። ነይ ወደዚህ፣ አንዴ ነይ ወደዚህ፣ አንዴ ነይ ወደዚህ፣ ነይ ወደዚህ። ኮረኮንቹ ልገልብጠው ከስር እኮ አስፋልት። ነይ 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 ወደ እኔ ጋር ልገልብጠው። ለክፉ ቀን ያስቀመጥ ነው ነው ለእንዳንቺ አይነቱ። አመሰግናለሁ። እኛ ነው የምናመሰግነው። እዚህ ሰፈር አንድ ዘመድ ነበረኝ። ለምን ቁራጭ አይሆንም? ዘመድ የሚጠይቅ ሰው ደስ ይለኛል። ደስ ነኝ። የቤት ቁጥራችሁ ስንት ነው? ውይ በግል አልተሰጠንም፣ በግል አልተሰጠንም። በጅምላ ሰጡንና ተከፋፈሉ አሉን። ሁሉም የሚቀል የሚቀለውን ወሰደ። ከስንት እስከ ስንት ይገመታል የእናንተ ቤተሰብ? ያክስቴ ነው። ያክስቴ የቤት ቁጥር ይረሳል? አሎክስሽ ጄኔንም አክስት ቢሆን ጠይቀሽ ትሄጃለሽ። ያክስቴ ስማ ነው አበብዬ። አበብዬ ይሄን መልክ የት ነው ማቀው? ውይ ስጋ ቁርጥ አበብዬ።
ምን ነው ቤት አባት ቤት ይጂ ቤት ቀርበኛል ቤቱ እኮ ይሄ ነው አዎ እኔ ምለው እጅ ጽሁፍሽ እንዴት ነው ምንም አይልም እስቲ ዝም ብለሽ ስልክሽን ጻፊ አረ ቀስ ሶስተኛው ዓለም ጦርነት በሚል እንደሚነሳ ሰማሽ አልሰማሽም ባክስት ነው ባክስት ግብጽ የኢትዮጵያና ክስት የኔ ነው ትላለች ያኔ ጦርነት ይነሳ ድምጥማጡን አጠፋል አቤት ኤፍቢአይ ኦርጋኒክ አፈር አረ ሞልቷል ኦርጋኒክም ኢንኦርጋኒክም አፈራል አዎ ቀብርም እናፈጽማለን ስማኝ የዋጋ ጥናት ነው እንዲያስከው ማን ነው ይሄንን የቢዝነስ ካርድ ቤት ነው ዲሽን ተክላለን አዎ አዎ የጻናት ማቆያ አለን አትክልተኛና ሴኩሪቲም እናቀርባለን አዎ ታዛኝ ነው ኤፊላታ አለላታ አማን ነው እንዴ ነው አማን ቸሽም ነው አይው አለ ዋናው ነገር ይያለ ሰላም ሰላም ዋናው ነገር ምን ነው ምን ልታዘዝ እንዴት አረክሽልኝ አባት ያ ምን ጉዳይ ሰርተፍኬቱ አለቀልሽ እኮ በስንት አሰራሽ በልደትዬ በስምንተኛ ክፍል ጨረስኩ በስምንት ምን ነው በማስተርስ ነበር የፈለክሽ አረ እሱ በቂ ነው በስ ከነ ዲግሪ ነው የሰጠሽ ከነ ጋውን እኮ ያየኝ የዛሬ ደሞ በ10 ታረግ እዛ ማስተርስ ይዛለው እንዴ ማራት አመቻችተሽ ይሄ በቃ ቸኩያለሁ እንጂ ባቃቀምኩሽ ነበር ጩኸት ለምን ጩኸት አልክ የኔ ምርጫ ጩኸት ነው ይኸውልሽ የኔ መቤት አንቷት በለኝ እሺ እንግዲያው እንደፈለግሽ አድርግ ካሁን በኋላ ከተከሰስኩ እኮ ለስምንተኛ ጊዜ መሆኑ እኔ እዚህ መጋዘን ውስጥ መቀመጥ አልፈልግም። መጋዘን? አዎ። ለምን ዛሬ እንኳን ወካናረግም? አልታዘዝኩም። ይሄው አዘዝኩ። ከላይ ነው ተዛዙ። አባትሽ አላዘዙኝ። ዩኒቨርሲቲ መመዝገብ ከዚያ ወደ ቤት መመለስ በቃ። አሃ። ለከልታስ መዘግበይ ነው። መሆኑ ነው እንግዲህ መቤት። አዙር። መሪ ነው ወይስ ወሬ? አዎ፣ ወደ ቤት መመለስ ፈልጋለሁ። ቆይ። ደውዬ ላሳውቅ። አዙር አንተ እሺ ሄሎ አባባ ደህና ነሽ ግን አይደል አፊ ደህና ነኝ ግን አልማርም ይሁን አፊ ወደ ቤት ብቻ ተመለሽ እሺ ዱቤ ኤፍሬም የሰፈሩ ሰው ሁሉ ኤፍሬም በኤፍሬም ነው እንደዚህ ምን ልግለጠው ኤፍሬም እና ምን ይላል እጅ ጽሑፍ ያንተ ነው እንዳክደኝ ይኸውልህ ሰማይ ቆይ ኤፍሬም ይላል ኒያሊያ ሾላ ኒያሊያ ሾላ እዚህ ጋር ደግሞ ለወጥ አረከው ሾላ ኒያላ አልከው እንጂ ያው ነው ይሄ ሁሉ ኤፍሬም ያንተ እዳ ነው በለኝ ይሄ ሁሉ ኤፍሬም ያንተ እዳ ነው በለኝ ተናገር ድፈር ተናገረው ይሄ ሁሉ ያንተ እዳ ነው በለኝ ያንተ ነው ከፍላል ምንጭ አትለይም እንዴ ታዲያ ያዳ ከፍላል ችግር የለው ማለት የማይችል እሺ ሶስተኛው ዓለም ጦርነት በምን እንደምንነሳ ሰማሽ ሰማሁ አጫጭር ወሬዎች አታነቡማ በጸጉር ነው በጸጉር ህንዶች ጸጉር መሸጥ ጀምራሉ ያኔ ዓለም ተበጠበጣለች ቁርጥጫጭ ጸጉር ያላቸው ናቸው አመጽ የሚያስነሱት እጅ ጽፍሽ እንዴት ነው ምን ማለት እስቲ እዚህ ስልክሽ ይጣከል ስማ ቆቅ የቤት እንስሳ ነው ቆቅ ተፈልጎ ነው የተጠየቀውን ብቻ መልስ ቆቅ የቤት እንስሳ ነው ወይ ለኤምባሲ ነው እሺ ዋጋውን በምን እናውጣለት ቆቅማ የዱር እንስሳ እኮ ነው የዱር ነው ቆቅ የዱር ተሳቢ እንስሳ እኮ ነው መጥፎ ከዘንዶ ቀጥሎ ሁለተኛ ስልኩ ነው በመጅጉርጉርም በምንም አሁን ዲሽ ቤቷ ጋር ሂድ ቶሎ በል እየልኩ ነው እኮ አንኳኳሽ እያንኳኳ እኮ ነው አንኳኳ ዩኒፎርም ጁቤ ሰላም ነው ና አንኳኳኝ እሺ አረ ተው አንተ ዘዬ ተው ተው ግን ተው አቤት ኤፍቢአይ እንዴ ምን አጠፋን ምንድን ነው እንደዚህ ማማር አስደነገጥከኝ እኮ እኔ ልደንግጥ እኔ ክውል በል እናንተ አብታሞች እኮ ምደነግጡ አይመስለንም ነበር አዎ ምደነግጡ ፍጹም አይመስለንም እኮ እኛ እኮ በደረሰ ቁጥር ደሞዝ በደረሰ ቁጥር ይቀለ በደረሰ ቁጥር ስንደነግጥ ደውዞን ጣፍሳስተናል እኔ ድሳሳ ምን ነው ለስንት ዳሳስታችሁ ትሉታላችሁ እኔን ስትሉ ራስን እንደነግጣለን ታረምረም ይባላል አይዞን እናንተ ራሳችሁ አይዞን ዳሃመል የለውም ታቀያለሽ እሺ ምን ልታዘዝ አረ ምን እንታዘዝኛ ራሳችን ደውላችሁልን ነበር ዲሽ የምትሰራው ልጅ ነህ እንዴ? ነኝ። ዲሻችን ተበላሽቶብናል። ቆየ?
20 30 አመት 30 ደቂቃ 30 ደቂቃ ደቂቃ 30 ደቂቃ ካለም ከተቆራረጣችሁ እኔ ልቆራረጥ እኛ እንቆራረጥ አይደገም በህዋ ሳይንስስም ይቅርታ ጠይቅሻለሁ በናሳስም ይሄው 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 ዋይት ሃውስ ፔንታጎን መስክሬ ነው ቃል ገባልሻለሁ ድጋሚ መንደሮን አለች አለማችን እያንዳንዱ ሰው ከቴክኖሎጂ ጋር እኩል ለማራመድ ነው እቅዳችን እንዴ እየተገፋፋችሁ እንዴ በጣም ኮሚክ ነህ ኬኬ ካለት ይቅርታ ኮሚክ ነህ አልኩት አራዊት ነው አውቀህ ነው መተን ድምጽሽን ለመስማት ብዬ እሺ ላሳየና ዋው ዋው ምን ዋው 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 ሶስተኛው ዓለም ጦርነት በምን እንደሚፈጠር ሰማ በተወጠረ ጂንስ ነው በእውነት እውነቴ ነው ምን ያቆሳተራል ስንት ያው ነው ጦርነቱ ተሳስቼ ይሆን ስማ ስንት ያው ነው ጦርነት ያልከኝ አዎ እኮ ሶስተኛ አይደል አዎ ሶስተኛ ዓለም ጦርነት ብዬ አንዷ ስለክፋት ኮስተር ብላ ሄደች አት ግን ገና ሶስተኛ ላይ ነን ያለ ነው ገና አይደ ሰው ሆይ እኔ ስንት ዓለም ጦርነት ላይ ደርሷል የተዛ ኮምፒውተር ቤት አካባቢ ነህ እንትን አጽፍልኝ በቃ ከሶስተኛ ጀምሮ እስከ አምስተኛው ያለው የዓለም ጦርነት ዓለም ወይን አስተናግድ ያለ በለው አይደ እባክህ ሰው የት ላይ ደርሷል እሺ ላርጋ ወደ ግራ ወይስ ወደ ቀኝ ወደ ፈለግሽበት እሺ አሁን ዞረ ባክ መጣ ባክ መጣ ኤምቢሲ 4 አለ ገብቷል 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 በቃ መጣ ዛሬ በጥሩ ሁኔታ ላይ ነው ያለው ዶክተር አንተን ሳይ መሞትበት ቀን ይታወሰኛል ዴ መሞትህን የምታስብ ከሆነማ እየኖርክ አይደለም ማለት ነው ጥረታችን ሁሉ ገደል እንዳከተለ ምንድነው ጥረት እስቲ ነገረኝ ዶክተር እንዴ እኛ የሚጥሩ ሰዎች አናቀም እንዴ እንዴ የሚጥሩትን ሰዎች እኮ አየናቸው እኮ እንዴ በየስ እንዴ ማሳው በየሽንኩርት ማሳው በየቀይ ስሩ ማሳው በየጎማ ማሳው ሁሉ በስኬት መስኮት እኮ ወጣው እኮ አየናቸው እኮ በመጽሔቱም በቴሌቪዥኑም አይተናል እኮ የሚጥሩትን ሰዎች እንዴ ጣረን ስትሉ ትንሽ አታፍሩም እንዴ ወይ ጥረት ክረምት ሳይመጣ ሁሉም ቤት ባል ሳይኖር ሁሉም ሴት ትነበር እናቴ ወደማይቀረው ዓለም ከመሄድ በፊት ይሄው እድሜ ለናንተ እኔም በልብም ልከተላት ነው ጠረናል ስትሉ አጣፍሩ ምን ያረጋችሁ ሊነገር አለ ሲነገረኝ መዳለት ከማስቀም ውጪ ይሄው ቀንተቷት ለተተማታ አቀመዋለሁ ምቀመዋለሁ ምንም ጠረናል ስላላችሁ እናንተ አመሰግናለሁ አመሰግናለሁ ያ ቴንክ ዩ በጣም አመሰግናለሁ እኮ በነጻ ባኪ ኩንዱ ጭቅራ አየር ተወደደ ወይ አየር ውድ ነው ከኛ ሰፈር አየር ተወደደ ስፓይኪ ትባላለች ስፓይኪ ቴንክ ዩ ባይ በጣም ቆንጆ ሻለች አይደለ ታዳንስ የምትችለው ሳልሳ ማንት ደንስላለች ሙዚቃ ልከፈትልህ እባክህ ግዴለ በእውነት እኔ እሄድበት ፕሊዝ ዊሽ ፕሊዝ አረ ሰው ይሰማል ላይ ባንተው አረ ተው ተው ክሊዮፓትራን ተቀተልሽ ክሊዮፓትራ ማን አላቀ የግብጽ ልዕልት ነበረች ከታች ከተነስሽ የቦታ ተነስተ ነው እዛ ይደርስች ቆሎ ሎሚ ምናምን ምሽት ሴን ነበረች ውብ ነች በቃ ቁርጥ እንዳንቺ በኔ ሳ መስተውት ተመልከች እኔ ከፍላለሁ እኔ ከፍላለሁ እኔ ከፍላለሁ ኦ አሁን ሐውልት ናት ሐውልት አ እና ሐውልት መሆን ያስደንቃል ውይ እሷም እንዳንቺ ሞጥ ሟጣ እንዴ ከኔ ጋር ማን ተስማማ አንድ ቅንጢነን በቃ ኦ ኤፍሬም ይባላልው እሺ ኮክ ኮክ ስም ለውጥ አይከፋም የሰው ልጅ የደም ዝውውር ትቶ በስም መዘዋወር ነው የሚኖረው ይላል በእውቀቱ ስዩም መቼም ኢትዮጵያ አይደለም ነው እንዴት አለ አለ እንዴ ብሎ ከመሬት ተነስተው አለ አረ አዎ ስልኬ ቅድም የደወልኩልህ ነው ሴቭ ላርገው በቃ ሴቭ አርገዋለሁ ደውልልሻለሁ ምልክት ብቻ አርግልኝ እኔ ደውልልሃለሁ ባይ እሺ ባይ ቴንክ ዩ ካልቻለ አልቻለም አትሉም እንዴ አልቻለም እረፍ ይሄን ነበር የፈለኩት ና ወንድም አለ መሬሳ ነው ሰለ ይሄው ዶክተር ገንዘኝ ይሄው ተስተካክየላለሁ ምን ሰው አስጠብቀ ገንዝ ይሄው ከግሬ ጀምር መቼም ስጋለው ብሎ መሬት አይቀብሩኝም ቆንጆ አርጋችሁ በብልቃት አስቀምጡኝ መማሪያ ሆናለሁ ትንሽ ለኢትዮጵያ ህዝብ ክብር የሌላችሁ እንዴ ሞታችኋል ይባላል አላልኩ አሎ ይሰማ ዶክተር እንዴ ባይኔ በበረቱ እየሰማ አልከኮ ይኸውልህ ዳዲ እርግጥ አልቻለም ግን እንትኩ እንደዚህ ነው የሚባለው አይሶ በርታ ትድናለህ እኛ አለን ነው የሚባለው ባይሆን ዞር ብለ ለዘመዴ ይሞታል ብትል አይከፋኝም አልሰማሁም ማለት ይኸውልህ አሁን የቴሉ ሺ ሰዎች ጠቅላላ ይታሉ ጁቬት አለ ኤፍሬም ይታለ ወጣ ብለዋል እንጀራ ፍለጋ ሄዱ እንጀራ ፍለጋ
ምን ነው የሆቴሉ ምግብ አልስማማለህ እንዴ? አረ ስራ ማለት ነው። ስራ ጥሩ ነው። ስራ መሄዳቸውን በጣም ነው ማደንቀው። ቢሆንም ግን አንተን ሊለዩ ወይም ካጠገብ ሊልቁ አይገባም። ከምሬ ነው የምልህ። አዎ ዶክተር፣ እኔም እኮ ይሄንን ብያለሁ። ሁለት ሶስት የደጋግሜ በተደጋጋሚ ነግሬያቸዋለሁ። ግን እነሱ ስራ መስራት ስላለባቸው ነው። እኔ እንኳን ኤፍሬም እና ጁቪ ተወላጆቹ ወንድሞቼ ቀርቶ የኢትዮጵያ ሕዝብ አብሮኝ ቢሆን እጠላለሁ? አልጠላም፣ አልጠላም ዶክተር፣ አልጠላም። ግን የኢትዮጵያ ሕዝብ ትንፋሽ ምግብ ይሆናል ወይ ነው? እሱ ልክ ነው። አይሆንም ዶክተር፣ አይሆንም፣ አይሆንም። የኢትዮጵያ ሕዝብ ትንፋሽ ወኔ ነው የሚሆነው። እነ ኃይሌን፣ እነ ደራርቱን፣ እነ ቀነኒሳን፣ እነ መሰረትን የገፋ ትንፋሽ እህል ይሆናል? አይሆንም። ኤፍሬም! ኤፍሬም! እኔ ነኝ። የአፍሪካ ህብረት ላንቺ ወርቅ ካላነጠፍ ምንድን ነው ስራው? አሁን እኔ የምሰጣቸውን ገንዘብ ምን እንደሚያደርጉት አላውቅም። አሁን ዞር ብዬ ዞር እስክል ይሄ ኮረኮንች ሆኖ ጥብቅ። ከፍ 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 ትንሽ አንዴ ከመሬት ከፍ በይ። መሬት አፈር ለኛ ታያት በእናት ከፍ። ምን ልታዝዝ ነው? ምን የሞባይል ካርዴ ታገኛለህ? ባለ ስንት? ባለ 15፣ ባለ 25፣ ባለ 50፣ ባለ 100? ባለ 100፣ ባለ 100፣ ባለ 100። ቆይ ቆይ መልሳለሽ። ባለ 100 እኮ ነው። ድምጽሽን ልስማው ብዬ ሶስተኛ ነው። ጥሩ። በምን እንደሆነ ሰማሽ? በሞባይል ካርድ ኢትዮጵያ የፋቀችውን ባለ 100 ብር ካርድ ግብጽ ሆዬ ሙሌት እንዲህ ማለት ግብጽ ግብጽ። እጅ ጽሁፍሽ እንዴት ነው? ምንም አይደለም። እስቲ እዚህ ላይ ቁጥርሽን ዝም ብለሽ ስትወጪ ደግሞ ባለ 15 ብር ካርድ መጥቀልሽ እጠብቃለሁ። ካሁን በኋላ ቴሌ ብለሽ ትሪኝ። ቴሌ ወይ ቾኮሌታማ ከለር ያለው ልጅ ምን ነው እንዳይመስልሽም። እኔና አንቺ ብንቀባ እንደው አይበልብንን አይበልብንና እኮ ኦ መኪና ይመጣ። ጸጉር ቤት ነኝ። ከዛ በኋላ ፖኒ እንፈልጋለሁ። እሺ ይኸው፣ እባክሽ ስደውልልሽ ስልክሽን አንሺ። ይሄ በእኔና በአንቺ ኃላፊነት ብቻ ነው። እሺ እኔ ራሴ እደውልልሃለሁ። ካርክሽ ባይ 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 ባይ። ፒክ አደረግሻለሁ። ፒክ የኔ ጌታ። ለምንድን ነው የውጭ በር የማይዘጋው? ሹልክ ብሎ ይወርዳል። የውጭዋን በር የውጭ በር መዝጋት ግን ጥሩ ነው። እናቴ እብድና በር ሸብ ይወዳል። ውረድሽ። ወንድ ነህ፣ አንተም ወንድ ነህ፣ እኔም ወንድ ነኝ። አንድ ቀን አንተም እንዲህ አይነት ነገር ውስጥ ሊያጋጥም ይችላል። አንድ ቀን ውለታ ዋለልኝ ልትለኝ ትችላለህ። አንድ ቀን እኔ አሟርጭ እንዲህ አይነት ሙልጭ አሟርጮኝ እኮ አያውቅም። አሟለጭ እንጂ ፈንጠር አድርገኝ አንድ ፌርማታ አንድ ፌርማታ አንድ ፌርማታ ፈንጠር አድርገኝ። እኔ ስከንፍ እመለሳለሁ። ስከንፍ እኔ ውረድ ካልከኝ እወርዳለሁ። አዳም ይዋረድ የምትል ከሆነ እወርዳለሁ። ሔዋን ትሳቅብን ልውረድ? ሔዋን ትሳቅብን አዳም እወርዳለሁ። አዳም አስብበት ግን አንድ ለተዋለደ ትንሽ በቀቅ ታረገኛለ። ህዋ እንዳትዋረድ። መኪና ውስጥ ነበርሽ? እንደኔው ተሳስተሽ ሰው መኪና ውስጥ ገብተሽ ነው? ሲጋራ ይገኛል? ወይ መንገድ ላይ ይደብራል። አይደብርም? እንግዲህ አንተ ያዝ። ሉዱስ ግን ይፈቀዳል አይደል? አልፈቀርንም። ማን የፈቀደው? ለማን ናችሁ? ስማችንን መግለጽ አንፈልግም። ስምህ ማን ነው?
አላስኩትም። አስቸኳይ ነው። ሮጥ ብዬ ላምጣት። ቅርብ ቦታ ነች። ኤፍሬም እባላለሁ። አይ ኤፍሬም፣ አፊያ። ሃይ አፊ። ኤፍሬም ቆንጆ ስም ነው። አከራይዋለሁ። ኦ ሶሪ ሶሪ። ዋው ስምን ትወደዋለህ? ለምንድን ነው የምታጨሽው? ራሴ እንዲያመኝ። ሶሪ። አቤት አባባ። ሄሎ የኔ ቆንጆ፣ የት ነው ያለሽው? ደህና ቦታ ነኝ። የት ነው ያለሽው? ጸጉር ቤት ነኝ። አብሮሽ እኮ ማንም ሰው የለም። ጠባቂ ካስፈለገ ሌላ ቀይርልሻለሁ። ቆይ እኔ እስከ መቼ ነው ጠባቂ የሚያስፈልገኝ? ትንሽ ብትታገሽ ምን አለበት? እንደውም እኔ ራሴ ጠባቂ ቀይሬያለሁ። አናግረው። ማልበል ማልበል ማልበል። ማነህ? ማልበል ልጅ፣ አንድ ነገር ትሁን። የገባህበት ገብቼ የምን መውጣት መግባት ነው? ያው አቤት አባባ። ቆይ ለምን አታምነኝም? ካሁን በኋላ ከፈለከኝ እንደውም አታገኘኝም። እኔ ራሴ ደውልልሃለሁ። ካሁን በኋላ እኔ ጠባቂ ነህ። እንዴ የምን ጥበቃ? ዝም ብሎ ዘመቆማል እንዴ? ከማላቀው ሰው ጋር በስልክ አወራው፣ ይገደል ይሁን ይታሰር ሳላውቅ በስልክ አወራው። የምን ዘመቻ ነው? የፍርድ ቀን ዘመቻ ነው? የኬክ ቆብ ጥሪ ነው? የምን ዘመቻ ነው? የኔ መቤት፣ እግዚአብሔር ካንቺ ጋር ይሁን። ካንተ ጋርም ይሁን። አሜን። አባቴ ያዋራ ስልኩ ቪዲዮ ኮል ላይ ነበር። መልክን አይቶታል ማለት ነው። እከሳችኋለሁ። መልክን አላግባብ ቀርጻችኋል። እከሳችኋለሁ። እንዳትሞት ጸልይ። ብሞት እንኳን የምለቃችሁ እንዳይመስላችሁ። መጥሪያ ይደርሳችኋል። ከሰማይ ቤት ከሰማይ ወንድ አትበይኝ። ይሄው ወንድ አትበይኝ። ወንድነትሽንም አየላት እኮ። ምንድን ነው የምትፈልጊው? ማነሽ አንቺ? ምንድን ነው የምትፈልጊው ከኔ? ምንድን ነሽ? የት ታውቂኛለሽ? የት አውቅሻለሁ? አልፈልግም። ባፍንጫ ወጣ አንቺ። ይኸውልህ ጁቬ፣ አሁን የምነግርህን ነገሮች ልብ ብለህ አዳምጥ። ከሕክምና አንጻር ስንመለከተው ወንድም የያዘው በሽታ በጣም ከባድ ነው። ለዚህ ነው ወደ ቦርድ ያስተላለፍ ነው። እና እባክህን ሰዎች አይራቁት። ለምንድን ነው የምትርቁት እንዴ ዶክተር? ያው እኛ ራሱ የአስተማሚ ድርጅት አለን። የድርጅቱ ደግሞ አንዱ እኔ ነኝ ባለቤቱ። እና በዚህ ላይ ደግሞ ኤፍሬም አለ። ማንም የለማ። ማን አለ እዛም? ዶክተር ኤፍሬም መቼ ጥላው እንኳ አይያዝም እኮ። እዚህ ነው ሲሉት እዛ፣ እዚህ ነው ሲሉት እዛ እኮ ነው ኤፍሬም። ዶክተር እንደው ለሆነ ሰው እኮ መድኃኒት ሊያውጥ ሄዶ ሊሆን ይችላል እኮ ዶክተር። ያም ሆነ አጠገቡ ሰው የለም፣ ማንም የለም። እንዴት ነው የማይኖረው ዶክተር? አንድ ዶክተር ይቅርታ፣ አባባ ነው። አንዴ አንዴ ልሰደ። ሄሎ፣ ስማ፣ አሁን አንተ ሰው ነህ? ባይ ነኝ። አትበል አትበል አልኩ እኮ። ስማ፣ ወንድሜን አምኜ ሰምቼ። ምን ሆነ? የት ነው ያለው? ከኔ ጋር እየተጫወትን ነው። ከኔ ጋር ነው? አገናኝ እስቲ። አናክ ነው ይሄ። ሄሎ ወንድም ጋሼ፣ ጋሻዩ ጋሽ ጋሻ ጋሻ ነው። እዩ እኔ ኤፍሬም ታውቀኛለህ። እኔ ጁቬ አይደለሁም። ባልሰራለ እኔ ጁቬ አይደለሁም። አራት ጨነቅ ባባ ነው። አጠገብ ያለችው ልጅ ሳምልኝ አለኝ። ቪዲዮ ካል ነበር አይቶሻል። ፖኒ እንፈልጋለሁ። ፖኒ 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 ጓደኛዬ ነዋሪ ነው? ተከራይ ነው? መጤ ነው? አይ አይደለም፣ የህይወት ጓደኛዬ፣ የመኝታ ጓደኛዬ። የመኝታ ጓደኛዬ? የመኝታ ጓደኛዬ በአደባባይ እፈልጋለሁ ማለት ትንሽ አይከብድም? ለሚሰማ ሰው ትንሽ ይከብዳል፣ አይከብድም? ሰው ምን ያስባል? የሰው ልጅ ምን ይሰማዋል? የሰው ልጅ መኪና ውስጥ ቢገባት፣ የሰው ልጅ ከድልድይ ቢፈጠፈጥ፣ የሰው ልጅ ብዙ ነገር ምንም በማስመልከት ጥናት የሚባል ነገር አለ። የምንለፋው እኛ፣ የሚፈልገው ሌላ። ማን ነው ፖኒ? ቀናት እንደዚህ ነው እንዴ መሰለኝ። ካነሰ ጨምራለሁ። ማንም ሰው የሚቀናብኝ አይመስለኝም ነበር። ኦ ባንቺ አይደለም በፖኒ ነው። ፖኒ እኮ ውሻዬ ነው። አውቃለሁ እባክሽ፣ ይሄ ውሻ ፈልገዋለሁ። አዎ እሱ ስራዬ ነው። ቀላል ነው። ስራ ማለት ስራ ነው። ውሻ መፈለግ ነው ስራ? ለምን አንበሳ አይሆንም? ላይሆን ተወጁ የለ? አዎ
እሺ በቂ ኢንፎርሜሽን ያስፈልጋል። የፖኒ ዝርያ ምንድነው? ሳትደብቂ ሳትዋሽ ነው የምትነግሪን ለፈለጋው እንዲረዳን ማለት ነው። አዎ ተከላላ። የፖኒ ዝርያ ምንድነው? አውሮፓ ነው? አሜሪካ ነው? እስያ ነው? አፍሪካ ነው? ኦ አፍሪካን ታያት ለካ አፍሪካ እኛንን እንግሊዝ እንግላንድ እንግላ በፓውንድ ነው ክፍያው ይወደድብሻል። ይሁን ፓውንድ ስንት ነው የምትከፍዩ? ፓውንድ የቢዝነስ ዘገባ አይተን ነው የምንነግርሽ። ኦኬ የፖኒ ልዩ ምልክት ምንድነው? ፖኒ ልዩ ምልክቱ? አዎ ፖኒ ይሄ ነው። መጨረሻ ላይ ይሄን ተናግረው ነው የተከፋው። ፖኒ እንደዚህ ያርገ ነው። ፖኒ ይሄን ከለር ለብሷል። ፖኒ ይሄን ለብሷል የምትሉት? አንገቱ ላይ 5 ግራም የወርቅ አብል አርጓል። 5 ግራም የወርቅ ወርቅ ይሄ ወርቅ? አዎ ወርቅ። አዎ መሃሉ ላይ ፒ ምትል ምልክት አለች እኮ ወርቅ። ይሄ ገለውት ነው በቃ። ማጅራቱን ብለው ትቦ ውስጥ ምንም በማያውቀው አስደፋችሁት። ገለውት ነው በቃ ገለውት ነው። እርማችሁን አውጡ በቃ። 5 ግራም በስቶ ነው ለውሻ 5 ግራም ወርቅ? አባቴ እኮ ነው ከእንግሊዝ ያመጣል። ለምን ከማርስ አይመጣም? የቤት እንስሳ የቤት እንስሳ ነው እንዴ? ምን አረግናችሁ? ደረስንባችሁ? ሳንደርስባችሁ መተሽ የማይሆን ቃል ትናገራለሽ? ምንድነው በቃ። በዚህ ነው የሶስተኛው ዓለም ጦርነት የሚነሳ በቃ። እናንተ ውሻችሁ ላይ ወርቅ ካረጋላችሁ እኛ ደግሞ ለኛ ነው የሚጋባን እንላለን። ዓለም ትበጠበጣለች። ድሃ ስንት ቁብ ጥሎ ለሰርጉ ቀለበት ይገዛል? አዋቶ ቁብ ጥሎ ምናምን። እናንተ 5 ግራም ቃል ኪዳን እዚህ ላይ የድሃን ቃል ኪዳን ለውሻ አንገት። አይ ጸረ ተላላፊ በሽታ ተከላካዮች ነን። ያልተከተበው ሻላችሁ? አዎ ያጃፉ ጠሽ ነኝ። ኦ እስቲ በቅርብ ዳሰሽዋል። የሳሎን ነው የሰርቪሱ ሻላችሁ? ሞቷል። እኔን ሞቷ ምን አገኘው? በመኪና ይዲን ይክም ያለ ምስጥት ነው በቃ። ወይ ዚብራ ባለ ፍቅር ወይ መብራት ላይ ይውሻ ነገር ስለበልልኝ ክሩዱም ዩዲሴ ሁሉ ጉድ ያደረገኝ እንደዚህ መድቦ ይውሻ ስቃይ መቼ ነው የሚቆመው? አዳሙ የመጀመሪያ ዓለም ብርከው እንስሳ እየተዘቃየ ነው። ብቻዬን አልቻልኩም አዳሙ። እንወጋለን። ፓውደር ቀብተውት ይሆን እንዴ? አንተ ስንት ብትሰጉጥልህ ነው ጥላሃት የመጣው? በቂ ደሞዝ አለኝ እኔ ጌታ። ትጠግባላችሁ እንዴ እናንተ ዶዎች? አንድ አይደለም እንዴ ሆዳችን? የምናስለምደው ነገር ይለያያል እንጂ እኔ ጌታ። ይልቅ የት ነው ያለችው ንገረኝ። እጥፉን እሰጣለሁ እኔ። ሁሉን ነገር እኮ በገንዘብ ለማድረግ መሞከር ጉዳት አለው። ፖኒ ልትፈልግ ነው የሄደችው ጓደኛዋ። አታገኙ ገድየው አለው። ምን የጮኛትን? አዎ የሞተው ሻ ለመፈለግ ነው የሄደችው። አንተ ሌላ ሰው ቢሰማ ደፋለው። ኢንተርናሽናል ጸረ ጥፍር መጥመጥ ተከላካዮች ነን። አሁን ነፃ ነሽ። በየሶስት ወሩ ቼክ መደረግ አለብሽ። ኒውዮርክ የሚገኙት የተባበሩት መንግስታት ህንጻ ስር ነው ቢሮአችን። ደውይ። መቼም ጥዬሽ ብሄድ ከሀገር ነው የምባረረው።
አሳኝ ነህ። ኤፍሬም እባላለሁ። በምስራቅ አፍሪካ ብቸኛው አስተማሚ ነኝ። ምንድን ነሽ? ታማሚ? አስተማሚ? ጠያቂ? አስተማሚ ነኝ። ወንድሜ ታሞ ምነው? ምን አገኘው? አንድ ፍሬ ልጅ እንኳን አይደለም። ታላቅ ነው። የሁኔታ በሰው ሳለው አክሽ ያው እንዴት ነው የሚያደርገው? ለዶክተሩ ነግሬዋለሁ። እሱማ በሽታው ነው። ለእኛ ባህሪው ነው የምንፈልገው። ይጠጣል፣ ያጨሳል፣ ይቅማል፣ ይሱ ሄድ ጋር ሄዳል፣ ያጨሳል። ምንድን ነው እስኪ ይነጫነጫል። በሽታ አይደለ እንዴ? ታዲያ እሱ ለእናንተ ነው፣ ለእኛ እኮ ስራ ነው እኮ ይሄ። 10 ቁጥር ያለው በሽተኛ ሊወጣ ነው። ምን ነው ዶክተር? ምን አጠፋ? ዳሉ 10 ቁጥር ሩም 10 100 ብር 100 ብር የሚከፍል በሽተኛ እኮ ነው ዶክተር። 100 ብር እየከፈለ የሚታመም በሽተኛ እንደቀል ሊወጣ ነው ይባላል እንዴ? 5 ቁጥር ያለውን በሽተኛ አረባካችሁ ዶክተር። ደህና ዋል። ደህና አንተ ምንም መረጃ የላቸውም ብላችሁ አይደለም እንደዚህ የምትጫወቱብን ነበር። መጠጊያ የላቸውም፣ መድረሻ የላቸውም፣ እፉ እየገላ ናቸው ብላችሁ አይደለም እንደዚህ የምትጫወቱብን ነበር። ደህና ያለመድነውበት ደህና የለመደ ቤት ለምን አንደኛችሁን ዘግታችሁ ሆስፒታሉን ሆቴል አታረጉትም? እኔ በቅርብ ቀን ብዬ ለጥፈው። ህዝብ ይህን ጉዳይ በቀጥታ ማወቅ አለበት። ህዝብ ጆሮ መስጠት አለበት ለዚህ ጉዳይ። ህዝብ ምን አገባው? ህዝብ ምን አገባው? እንዳትረሳቸው። ይሄ ቋንቋ ነው ሀገሬን የገደላት ወደኋላ ያስቀራት የወተታት። ሶስተኛው ዓለም ጦርነት በምን እንደሚነሳ ታውቃለህ? ህዝብ ምን አገባው በሚል በቃ። ዶክተር በጣም ያሳዝናል። ኤፍሬም ስማ፣ አንተ እኮ ሰርተ መኖር የምችል ነህ። እጅ እናገራለ። ይሄ ሰሩት እጅ ባዶ እጅ አሁን ይሄ እጅ ነው። እጅ ከሌለ ምን አቀል? እጅ ዶክተር፣ እጅ ብዙ ነገር አለ። ኤፍሬም አታጋን እባክህ። ባቀለልኩት በወደድኩት። ቆይ እሺ፣ እኔ አንተ የዳነ በሽተኛ መውጣት የለበትም። ድኗል ብለን ፈርመናል ወይ ነው ዋናው ቁም ነገር። ነጥቡ መሆን አለበት ድኗል ብለን ፈርመናል ወይ ነው። ማን ነው ሐኪም? ፈጣሪ ነው። ያዘው እያልኩ ያዘው አልኩት እኮ። ምንድን ሀመር አደረገው እንዴ? ጅብ ይመጣ። ኤግዚኪቲቭ አደረገው እኮ ይዞ የሰው ሊፍት የህዝብ እኮ ነው። ያዘው እያልኩት እኮ ደርሼበታለሁ እኮ። እግሬን ላስገባ ስልኩ ነው ደግሞ ሆን ብሎ እኮ ነው ተጭኖ ያቅማ። ድንኳን የሚሆን ሰው ነው ያስታውቃል። ትንሹ ድሀ ትልቁ እንዳያወደማል መናት። እኔ በሽተኛ እያለሁ ደከመብኝ ደክሞብኛል እያልኩት በሽተኛ ደከመብኝ እያልኩት ደከመኝ እኮ አንተ ጋር ለመድረስ እኮ ሄደ። አይዞ በጣም ነበር እኔ ተመልሼ ከዛው ሳልፍ ኮፒ አደርጋለሁ ብዬ ነበር። ቀሬ ተቆረጥልኝ ሰው ሞቴን የምጠባበቅ ሰው ዱብዬ አይባልም ዱብዬ አይባልም። አትደልለኛል። መሞቴ እንደው አይቀርም። ለምን ትደልለኛል ዳኒ? ማን ይቀራል? እኔ አሁን ዛሬ ብሞት ደስ ይለኛል። ሙት ዛሬ ግልግል ብል ሙት ግልግል። በቃ ታጨደ የለ ተወቀ የለ ታረሰ የለ ተበላሸ የለ ታምቼ የለ ምን የለ በቃ ይኸው ሊፍት መጠበቅ የለ ምን የለ ግልግል። ግን ሰማይ ቤት አለ ጊዜ ስትሞት ችግር ነው ይሻላል። መግቢያው ክራውድ ይሻላል። መድኃኒት እየቃሙ ከመኖር ይሻላል። ዳኒ እኔ ልቃም ለእኔ ያድርገው። ሁሉን ይስተካከላል። ሁሉን አስተካክለዋል። በምን ይስተካከላል? እሺ ንገረኝ። አሁን እኔ እንደምታይን በምን ይስተካከላል? ፈጣሪ ሊመጣ ነው አሉ። ማን ነገር? ጭምጭምታ ነው። ንገረኝ ኤፍሬም፣ ንገረኝ በእናትህ። ዓለም እየሞቀች ነው። ጎርፍ በዛ፣ እሳተ ገሞራ በዛ፣ ሴቶች ምርት ማሳየት አበዙ፣ ወንዶች ሱሪያቸውን ዝቅ እያደረጉ ክፍያቸውን ማሳየት። ታዲያ አሁን ይህ ምን ሚስጥር ነው? ሴቶች ምርታቸውን ስላሳየው ፈጣሪ ሊመጣ ነው ይባላል? ወንዶች ዓለምን ረሱ እንዴ? ወንዶች ዓለምን ረሱ እና አሁን ተነስቷል። በቃ እኔ ደወልኩ። ይሄ ሰማይ ቤት ፓርላማ ቀረበ። ይሄ ጉዳይ ቀጥታ ሰማይ ቤት ፓርላማ ፈቀደ። በሙሉ ድምፅ ኳ ተወሰነ። እና ኤፍሬም አሁን ፈጣሪ ሊመጣ ነው።
ተነስተዋል። እሱ ምን መነሳት መከመድ ያስፈልገዋል? በቃ ከች ድንገት አንዳንዶች እንደውም ሚስተር እኮ ነው የምታዘጣኝ እኮ የፊሊካ አይ ሚስተር ሚስተር እንደውም አንዳንዶች አሜሪካ እየፈረደ ነው ይላሉ። አሜሪካ ሾቃለች። አሜሪካ አንድ ንጹህ ሰው አንድ ለአመል እንኳን አንድ አዝኖ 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 ከዛ አንዳንዶች ደግሞ እዚህ ምስራቅ አፍሪካ ነው ሰሜን አፍሪካ ሰሜን አፍሪካ ሰሜን አፍሪካ ደርሷል ይላሉ። ሰሜን አፍሪካ የት ነው? ሰሜን አፍሪካ ወደዚች ብቻ ተነስተዋል። ተነስተዋል። እሱ ከመጣ እንኳን ሞት ማለት ነው። ሞት እዚህ ስሙት እሱ ከመጣማ ያው እንደፈረደብኝ ሰብሰብ አድርጌ እናንተ ልጅ የሚሄድ ኤፍሬም እየደከመ ደከመ። ዳኒ ቁጭ በይ ቁጭ በል። ዳኒ ቁጭ በል። አይዞህ ቤት እስኪ መጣ ድረስ ቁጭ በል። ተቀምጫለሁ እኮ ኤፍሬም ተቀምጫለሁ እኮ። ቀለልኩ የለውም እኮ ሳሳት እኔ ከፍላለሁ ባላ 10 ምናምን ኮኮብ እኮ አይመቸኝም። ቀለል ያለ ቦታ ይሁንልኝ አትልም? ቀለል ያለ ቦታ ቀሜ ነው የሌለበት ምናምን አቀጥረው። እሺ ናታሪ የልቅጠረው ስላሴ ካቴድራል ቤተክርስቲያን ምናምን ቀብር ቦታ ምናምን ተቀጥሯል። ያኔ አቀብለ ነው መመለስ ነው ደሞ ለቆቅ። እሱን አላስተዋስኩማ። እንዴት ትረሳለህ? ስላሴ ይረሳል። አሁን ስላሴ ይረሳል። እሺ አሁን ምን እናድርግ? ወደ መጠለያ ኮሽ ሳይልብን ወደ መታሰቡስ። ድፍረት እኮ ነው። ያስከስሳል እኮ። እኛ እኮ እንከሰሳለን እኮ እዚህ በር ላይ ብንታይ። ትልቅ ሰው እኮ ነው የቀጠርነው። ከትንሽ ሰው የሚጠበቀው ነገር ነው የምናደርገው። በቃ ማንኛውም ትንሽ ሰው የሚያደርገው ነው። ማንኛውም ትንሽ ሰው እዚህ ቦታ አይመጥነኝም ብሎ ይሄዳል። እንሄዳለን። ቅደም ሰውዬ። ኤፍሬም የዛሬን ብቻ ሁለተኛ ግን አይደገም። እዚህ ገብተን ሰውዬው ባይመጣስ? ባይመጣስ እንወጣለና። በቃ እስከዛስ? እስከዛ ምን? ምንም ሳንጠጣ ሳንበላ አፈር ጠጣ። አፈር ደቼ ጠጣ። አፈርማ ሞልቷል። ኤፍሬም ምንድን ነው የምትለው? ወይ መግባት ወይ መጠጣት ወይ መመለስ ወይ መመለስ። በቃ ከገባን መጠጣት ወይ ነገር ማዘዝ አለብን። እሺ ብንገባ ጥሩ ነው፣ ግን ሻይ ስንት ይሆናል? የት? እዚህ እኔ ምን አውቃለሁ? እንዴት እኔን ጠይቀኛል? ምን አይነት ድፍረት ነው? እኔ እንደዚህ አይነት ቦታ ደርሼ አውቃለሁ ጭራሽ? እሺ ኤፍሬም ይኸው ግባና ሜኗን ገረፍ ገረፍ አድርገው ውጣ። እዚህ ሆቴል በር ላይ ያቆምከኝ አምላክ ተመስገንም። ምን አረኩህም? ለማን ደስ ሲበለው ብለህ ነው ጌታ? ኤፍሬም ግባ በቃ። ይኸው ሜኗን ብቻ ገረፍ ገረፍ ምን ይጥ told your friend you're not okay and tell me what's wrong and why you never said you felt that way and guess you're trying to stay strong and fake a smile until I look away but I've known you too long it hurts to watch your blue eyes fade to gray as you fade away as you fade away. Yeah, I'm about to fade away. Cause every time I wake up I feel like it's Monday. Something's going wrong with all the chemicals up in my brain. All of a sudden I don't look at anything the same way. Gotta build up of my thoughts sitting in an ashtray. I'm sorry that I'm so inconvenient, okay.
Just let me be me and I'll stay out of your way. I can see the way you look at me, I'm such a disgrace. I never really asked to be brought into this place. You wanna love me? Well then baby I have a taste. All the highs and the lows, no you'll never be the same. I don't really wanna hurt you, but I can't control the pain. If you're sticking by my side, maybe we could be okay. Okay, okay, maybe you could be the change I need today. I promise that I've never felt this way. I really hope that you will choose to stay through all the pain. I know you told your friend you're not okay, and tell me what's wrong and why you never said you felt that way. Guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. ለምን አገኘውት እኮ ሰውየው ለምን እድሌ ምግቦች ታዘዋል የምን ምግብ የሚለበስ ምግብ አለ ኤፍሬም አታደርገው ማይባል አደረኩት ስፔሻል ከስፔሻል ጋር ተፋጥጫለሁ እው እንዳት በላ አራት ቃል ነው እንዳት በላ ውጣ ኮቴ ሳታሰማ እና እንደ ይችላል ትየሳብክ ውጣ እና ምን ላድርግ እኔ የለውበት እኔ የለውበት አንተ ከርሳ ሆጃም ጅብ ጅብ ታውቃል የሰው ጅብ ነህ አንተ ጅብ ነኝ ነኝ ምን ላድርግ እሺ ዋጋው ስንት ነው ዋጋው አጠቃላይ ወደ 7 3 7 መነሻ ደሙስ ዲግሪ ልትበላ አፈር ብላ ና ውጣ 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 ምን አባሲ ዳርክ እኮ ሰይጣን እኮ ያሰሰ ውጣ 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 እኔ የለው ውጣ ውጣ ማራል በለው ምን አባቱ ይላል እስቲ እስቲ ፖሊስ ትራልኝ እስቲ ፖሊስ ምን ሊያረግልህ ነው ዳጉል ቦታ እንደመጡ ነው ተው እንጂ ውጣ ሞክራል ውጣ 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 ስክ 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 ይለኛል እኮ ማን ነው የሚያነሳኝ ይላል አንቺ አለሽ
እንጂ ተይ። ምን ተቸገሩ ይመስለኛል። ምን ልርዳዎት? መኪናን ያጠብኩበት ቦታ ማን ነው ያቆምኩበት ቦታ ጠፋኝ። ሌላ ቦታ አቆመውት ሊሆን ይችላል። እስቲ ረጋ ብለው ያስቡት። እሺ፣ ሌላ ምረዳውን ነገር አለ? ጓደኛዬ እዚህ ሆቴል ገብቶ ነው። ደውልልሽ ያሞረ ደ እሱ መዳድን ቸፍታል እንዴ? ኦ ማይ ጋድ ምን በልተው ነው? ምን በልተው ነው? ምን አባታቸው ቢበሉ ነው? ልብስ ገዝተው መሆን አለበት። በቃ ጃኬት ወይ ሱሪ የገዛ ሰው አለ? አፊ ጅቦች ሁለት ነበሩ። እሺ፣ ስብሰባ ነበር። አቶ ይፈል ዝግጁ ጸሎት ላይ ነበርኩ። አረፍበል አረፍበል። እንደ አብርሃም ብቻዬን መብላት አልወድም። ና ቁጭ። መኪና ውስጥ ውጭ ሰው ይፈልገታል። መንገድ ዘግቼ እንዳይሆን እንግዲህ ይሆናል። አላውቅም። ነው ገሽተውኝ እንዳይሆን አይተህልኛል። ፍሬቻው ብቻውን 30,000 ብር ነው። የፓራውልቱ ምናምን ተወው፣ ስፖክ ምናምን ተወው። ውድ መኪና መርከብ ላይ ቆይቶብኝ እድሜ ልኬ የለፋሁበት ነበር። ለአባቴ አንዱ ነኝ። እናቴ በህይወት የለችም። በጣም በእስር ነው ያደግኩት፣ በከፍተኛ ቁጥጥር። ለምንድን ነው ግን ይህን ሁሉ የምነግርህ? መኪናችሁ ስለተሳፈርኩ ነው። ስላወቅኩ ግን ደስ ብሎኛል። ላገባ ነው። ኦ ኮንግራ። ማገባውን ሰው ግን አላውቀውም። ግን የግድ ማግባት አለብኝ፣ ምክንያቱም ያ ሰው የቤተሰባችን ምስጢር ይዟል። ዛሬ አንተን አወቅኩ እና በጣም ደስ አለኝ። ታውቃለህ፣ እጮኛ እንዲጠለብ እብድ ሆንኩ። ወፈፌ ታውቃለህ፣ ግን አልሆነም። ያገባኝ ወስኗል። ይህን ሁሉ ማድረገው እንዲጠላኝ ነበር። ሰው የሚፈልገው ነው ወይስ ማግኘት ያለበት ነው የሚሰጠው? እንደ የፍላጎቱ ነው፣ እንደ ያኗኗር ዘይቤው ነው። ይህንን ያንቺ ያኗኗር ዘይቤ ይለያያል። አንቺ የምትፈልጊውን ታውቂያለሽ፣ እኔ የምፈልገውን አላውቅም። ለምን አታውቅም? በቃ እኔ ምንም ነገር ተመኝቼ አላውቅም። እንዴት አትመኝም? አላውቅማ፣ አልመኝም። ሳትመኝ እንዴት ነው ታዲያ? ምኞቴ መመኘት ነው። መውረድ የለብሽም አንቺ፣ መውረድ የለብሽም። እንዳትወርጂ አንቺ፣ አትወርጂም። እኔ ልውረድ። ምን ተባብለን ነበር? ደውልልኝ ብለሽ ነበር። ሚስ ኮል አድርግልኝ አላልኩም? ብለሽ ምልክት ብቻ አድርግልኝ አላልኩም? ምልክት አይፊ ታውቂያት አፊያ ኮክ ዲሽ አላቸው። በዲሽ ነው የተዋወቅነው። ምን ከአለም ያገናኘኋችሁ? አንተ አሁን እንዴት ነው ጸባይዋ? እንዴት ነው አለም ጸባይዋ? ሰላም ነች አይደል? እንደ በፊቱ እያቆሸቻት መጣ። ላይ ኪሎፓትራን አወቅኳት። ደወልሽላት? ያኛውን ስልክ አታነሳም። ገብቼ ሰርች ሳደርግ ማንነቷን በደንብ ነው አለች። ጎግል እንዴት ያላግጧን? እሱ ጋር ነው የምትኖረው? አሁንም መቼም አርጅታ ውጭ ሄዶ እንዲታከም ቦርዱ ወሰን። ውጭ? አዎ። ቁጭ ብለህ ነው የምትነግረኝ? ይህንን ጠረስ የት ውጭ? አሜሪካ። አሜሪካ ምንድን ነው? እች አሜሪካ አፌ ውስጥ ነበረች። አፌ ውስጥ ቆይታ ዛሬ ካፊ አልጠፋ ብላ ነበር። አቤት አሜሪካ ምን ይውጥሽ! ድጋሚ ተገናኘን አንቺ አሜሪካ። አልጠፋ ብላ ካፌ ጉሮሯ ላይ ቆሜ እስከ ዛሬ ያወጣሁትን የዲቪ ያወጣሁትን እቀበላታለሁ። ብቻውን ነው? ከአንድ አስታማሚ ጋር እንደሄድ ወስነዋል። መቼ ነው ታዲያ የምንሄደው? እኔ ፓስፖርትም ምንም አላወጣሁም እኮ ገና። አትሄድም? የት? አሜሪካ። ለምን አትሄድም?
ሰው አለ። የምን ሰው? ሰው አለ ትላለህ እንዴ? ቀለል አድርገህ ሰው አለ ትላለህ? የካፌውን በራረከው እንዴ? ሰው አለ እምትለው የምን ሰው? ማን በለፋው ማን በርገር ይበላል? ማን አለ? እሺ ከከፈልክ ምን ቸገረኝ? ዱምቡሎ ዱዲ ሳንቲም አልከፍልም። ዱምቡሎ ዱዲ አልከፍልም። ቀርሃ እንጋደላለን፣ እንጋደላለን። በቃ ከፍተኛ ደም መፋሰስ ይፈጠራል። ከፍተኛ ማን ነው ልትል ነው? በሽተኛው እኮ የኔ ነው። እኔ ዳኒን አላስታመምኩም። እኔ ዳኒን አልተንከባከብኩም። እኔ ዳኒ አሳማሬን ሲል አሳጥምጄ ነው። ዳኒን አዝዬ ነው፣ አቅፌ ነው፣ እንኳኳ አድርጌ ነው። ዳኒ ሲቃዥ አልቃዥውም፣ ሲወርቅ አልወደኩም፣ ሲመታ አልተመታውም። እኔ ዳኒ ዳኒ እናት አሁን ዳኒን ወለድኩ ትላለች። እኔ አይደለም እንዴ ብዬ አምጬ ወለድኩት? አንተ ዛሬ አሜሪካ ስመጣ ክፉ አንነጋገር። ዛሬ እቺ ደሀ ሀገር ትታዘበናለች፣ እቺ ደሀ ሀገር ትታዘበናለች። ተው ተው፣ ግን ተው። ከዱርዬ ጋር ነበርሽ? ዱርዬ የቤተሰቡን ደረጃ ዝቅ ከሚያደርግ ሰው ጋር ነበርሽ? አሀ፣ የቤተሰቡን ደረጃ ከፍ ለማድረግ ነው የምታገባኝ? ይሄ ምን ጥርጥር አለው ውዴ? የሰርጉንም ቀን ልንቆርጥ አስበናል። ትምህርትሽንም ካልፈለግሽ። አባባ የእውነትህን ነው ልትለቀኝ ወስነሃል? አዎ ናፊ፣ ጭንቅላቴ እንዳይፈነዳ። ታዲያ እንግዲያው መቼ ይሁን? ነገ? ከነገ ወዲያ? እኔ ሳምንት ቢሆን ደስተኛ ነኝ። እኔ መቤት ሳምንት? ሳምንትም አይሆንም። ሳምንት እኮ ልደቴ ነው። ሰው ለገዛ ሀገሩ ምን ታመጣለህ ይባላል። ምጣት ይምጣብ አልኩ። ወጣ አልክ እኮ ከዚህ በላይ በምንትል በአማርኛ አልክ? በኩሽቲክ ትል፣ አረቢክ ትል፣ ፍሬንች ትል፣ በምንትል ምን ትል ከዚህ በላይ አልክ እኮ። ገንዘብ የሚከፍል ሰው ፈልጊ። ውረድ ከጭንቅላቴ፣ ከጭንቅላቴ ውረዱ፣ ከእኔ ላይ ውረዱ። አልፈልግም። አልክ ውሰዱ። ቃችሁ ደግሞ ምን ንብረት አልፈልግም። ከራሴ ላይ ውረዱልኝ። አልፈልግም። ዝም በለንዛል ሌባ አሻራህን በየቦታው በትን አሜሪካ ላይ ትላለህ እንዴ? አውቃለሁ እኮ ሌባ ነው። ሌባ ልባል አይገባም። ሌባ እንዳትለኝ አሁን ዛሬ አሜሪካ ስለመጣች ሌባ ልትለኝ አይገባም። ታውቀኛለህ፣ አውቃለሁ። አታውቁኝም፣ አላውቃችሁም። በቃ ተውኝ። በቃ ኢፊ እስከ 200 ሺህ ብር እኮ ያስገኛል አሉ። ስንት አለኝ እኔ? ከሁለት መቶ ድርሻም አለ። ዳንኤል ሰምቷል? ዳንኤልም አልሰማም እንዴ? ሐኪሙ እኮ ምንም ደስታም ሆነ ሀዘን መስማት የለበትም፣ የልብ በሽተኛ ነው፣ በዛው ይቀራል ብሎ እነግረዋለሁ። እስቲ እፍዬ። አይ እነግረዋለሁ፣ እነግረዋለሁ። አረ እፍዬ ቁጭ በለሽ። ስጋም ይበላና ይጣላል አጥንቶ፣ እዳም ይከፈላል የሰነበቱ፣ አይኑን ያበጥና ይቀራል ተዘግቶ። በዚህ ጸባይ ነው እንደ ቪዛ የምታገኘው? ሰማለህ፣ በዚህ ጸባይ ለመቶ ዓመት አሜሪካን እንዳትረግጥ ነው ማለት ነው። አትንጣጪ ጣጤ አትያም። የባህል ሐኪም ጋር እኮ አይደለም የምትሄጂው፣ አሜሪካን እኮ ነው። ይሄ እኮ በየጎዳናው እና በየመንደሩ የሚወራ ወሬ አይደለም። ይሄ የውጭ ፕሮሰስ ጉዳይ፣ የቪዛ ጉዳይ ነው። እሺ ዝርክርክ። This is my office. Sit down. ጁቤ እባላለሁ። የአሜሪካን አታሺ ነኝ። አዳፈርኩ አሜሪካ እደው ምን በክት ነው እንጂ እቅርታ ናት። ምን እዚህ ያሉ ምን አያሰሩም? ኤምባሲው መች በነፃነት ለምን? እሺ እደው ቀስ በል እንጂ ጾታ ችግር የለውም። አሜሪካ ጾታ ችግር ሁሉም ታስተናግዳለች። ማን ወንድነት ሴት ነገር ይሁን ወንደዛ በያ ቆፍጠን በል። እሺ ምን ያህል እንግሊዝኛ ትሞክራለህ? ምንም። እና እንዲሁ እንደ ደነስክ ነው የምትሄደው? እሺ ለማንኛውም የተወሰነ ጋይድን አደርግሃለን። እኔም ባልኖር እኔም ብታገኘኝ ጥሩ ነበር። ካለው ማለው ከሌለውም ሌሎችም ስላሉም ጋይድ ያደርጉሃል። አሜሪካ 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 ቅድሚ በህብረሰባዊነት አብቢ ለምለሚ ቃል ኪዳን ገብተው ቸርች መሽግልተ ሩዝቬልትና ኦባማ በስትም
እርግጠኛ ነኝ የአንገት ጊነስ ቡክ ለተመስግባቴ ከኪሎፓትራ እኮ በአንድ ይበልጣል። በአንድ ኪሎፓትራ እኮ አራት ከአንድ ከነፋስ ነው። ያንቺ አራት ከሁለት ከነፋስ እና ይሄን ምስል አንገት ዘሽ እንዴት ትጓዣለሽ ብዬ ነው። ሶስተኛ ዓለም ጦርነት በምን እንደሚነሳ ታውቂያለሽ? አላቅም። በአንገት ነው። ረጃጅም አንገት ያላቸው ሴቶች ይበዛሉ። ያኔ ጦርነት ይከፈታል እነሱን ለማግባት። ጦርነቱ በምን እንደሚያበቃ ታውቂያለሽ? አንገት በመሳም ነው። እንዴ አሜሪካን የማይት ይመስላል ግን ማጅላንም እንዲህ ብሎ ነው መንገድ የጀመረው። እንዴት የለመኑትን የማይነሳው ጌታ አሜሪካንን እጁ ላይ ማጅላን አሜሪካን እጁ ላይ ማጅላን አፍሪካን ቢያገኝ ኖሮ አገኘው ይል ነበር። ሱዳንን ቢያገኝ አገኘው ይል ነበር። ሶማሊያን ቢያገኝ አገኘው ሊል አይልም። አሜሪካን ስለሆነ አገኘው ብሎ አሰየ። እኔ ምን ስንት ሰው ተመዝግቧል ነው ወደ 500 ምናምን ነው ሶቶም ስቆም እናጠጋጋለን። እኔ እንዴትም ይሁን ብቻ እንዴትም አሜሪካን መግባት አለ። እያንኳኳሽ ነው ምን ቀረ? ይሄው ከብሮ እያንኳኳሽ እኮ እያንኳኳሽ። ስሜን ጠይቂ እባክሽ፣ አፈርሰውን ስሜን ጠይቂ። ማን ልበል የኔ ቆንጆ? ኤፍሬም እባላለሁ የኔ እመቤት። ለሰዎቹ ምን ላድርግ? ኤፍሬም ምን እናድርግ ነው የሚባለው? ጓደኞቹ ሆነን እኮ። እሺ ጓደኛዬ ምን እናድርግ? እንጥፋ ብን ብለን ነው የኔ ቆንጆ። ገላይን ታጥቂ ባይሽ እንጂ ቀልደኛ ነህ። ምቅርብ ነው አሰልጣኝ የቀየርኩ። እኔ የምልህ ወይ ስንት ብር ነው የሚከፈለው? 250 ሺ ብር። አልበዛም? ለንግስ ነው እንዴ የምትሄዱት? ለቁልቢ ንግስ ነው እንዴ የምትሄዱት? ሰራ ሰራ አርጋችሁ እኮ በአንድ የምታገኙት ነገር እኮ ነው። ኮንጎም አልቀረው እንዴ። እኛ እኮ ፈንጃም ካኛል የሚፈልግ ነው፣ ከፍሎ የሚያስታምም ነው። ለሱም ወንድነት ያስፈልጋል። ስንት ሬሳ ተራምጃለሁ መሰለ። የምን ሬሳ ምናምን መራመድ ነው? ልጁ እኮ የልብ በሽተኛ ነው። እሱ ጋር መወራት ያለበት ስለ ፀሐይ፣ ስለ ጨረቃ። ተባኪ አውቀዋለሁ። አሜሪካ ለእኛ ትጠፋናለች እና እርሶን አምኜ ወንድሜ ልሰጠውት። ምን አገባ ምን አገባ? ዜጋ እኮ ነው። እንኳንስ ለዜጋዬ ኮሪያና ኮንጎን ቀጥ አድርጌ ያስኩ ሰው ነኝ። ጥሩ ና፣ ቁጭ በላ ቁጭ በል ቁጭ በል። ስላንች ምንም አልነገርኳት ማፊ፣ ስላንች ምንም አልነገር ከፊትሽ ነጥለኝ። ፌስቡክ ላይ አይታል። ፌስቡክ የሚባል ነገር ግን ታሪካችንን ዘርግፍ። ሶስተኛው ዓለም ጦርነት በምን እንደሚነሳ ታውቂያለሽ? በፌስቡክ ነው። ኢትዮጵያ የኢትዮጵያን ፌስቡክ ግብጽ ታያለች። የዛን ጊዜ የዓለም ጦርነት ይነሳል። ምንም ብትል ነው ባንታ አልቀየም። ቤት ለመኖር እንድጓጓ አረከኝ። እግዚአብሔር ያክብርልኝ። ያልሞከርሽው ነገር አለ አይደል? ምን ማለት ያብራችሁ አድራችሁ ታውቃላችሁ? ያ 500 ብር ጥያቄ እኮ ነው። የአምስት መቶ ብር ጥያቄ በስልክ ነው የሚመለሰው። ደውይ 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 ደውይ። ከማን ጋር? ማለት ከእጮኛሽ ጋር? ልጃገረድ ክላስ ክላስ። ከኢትዮጵያ ቀጥሎ ድንግል አንድ ተገኘ፣ አንድ ድንግል ተገኘ። ኢትዮጵያዬ እንዘምታለን ላንቺማ፣ ኢትዮጵያዬ ኢትዮጵያዬ ላንቺማ እንዘምታለን፣ እንዘምታለን ማማዬ። ግንባር ቦታ እኮ ነው። ኢንዱስትሪ ዞን ማለት እኮ ይሄ እኮ ነው። ኢንዱስትሪ ዞን እኮ ነው። ታዲያ የደበቀብሽን ነገር ለማግኘት ነበራ። ይህን በደንብ ነው የምናወራው በኋላ ክላስ ይዘን። ማን ነው ብቻችን እናወራዋለን። አንቺ ነው ማስጨነቅሽ። ኧረ ምንም አይደል፣ ትጨነቂ። እኔ ግን አልጨነቅም አይደል? እኔ ግን አልጨነቅም። በቂጣ ነው ያደግኩት። እኔ አይሰማኝም። እሺ ሉዚ ያደረግኩትን በምንድን ነው የምመልሰው? ኤፌን እኮ ጨዋታው እንዴት ደስ እንደሚለኝ ይልጋይ። ስለምን ከከተማ እንወጣ? ወንድ አርገሽዋል አንተ? ወንድ አይደለ እንዴ? በግ ምንድነው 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 ምንድነው? እኔ እኮ ስለተሰበሰቡ ደስ አላለችኝ። ምንድነው ዳርዳርታው? ማንንም የተከለውን እኮ ማንንም ሊለቀመው አይችልም እኮ። ይቅርታ የኔ እመቤት፣ በጣም ይቅርታ አድርጉልኝና እንዴ ወንድ ነኝ እንዴ? ፓስፖርት ያልታደሰም እንጂ ወጣ እንል ነበር በእውነት። ይሄ ነገር ግን አባይን ያስጨንቀዋል። እንደውልላቸዋለን። ችግር አለ? አይዞሽ እናት በቃ እሺ። ወዲዬ እሺ እሺ። እኔ ቆንጆ ምን የመሰለ ፓስታ መሰለሽ መሰለኝ። እስቲ ስለ ፓስታ ተው። ቻው በቃ እሺ እሺ። እስቲ የሁለት ብር ሽንኩርት ታይ። የሁለት ብር ሽንኩርት? ሽንኩርት ምንድን ነው ሽንኩርት? ራስ ሰላም አይደለም። የት እንደመጣ ታውቀዋለህ? ምንድን ነው
ወንድሜ አሜሪካ ኤምባሲ እኮ ነው። ዘው ብለህ ሽንኩርት እያልክ ሂድ። አንተ አፍን እንዳከፍት በቃ ሽንኩርት ይቀራል እንጂ አፍን እንዳከፍት በቃ ተው። አፍን እንዳከፍት ተው ተው። እቺ ልብሽ ማንን ነው የምታስፈራው? ሄሎ 911 ከስተመራችሁ ነኝ። ደውሉልኝ እስቲ በዚህ አንተ ሁለት ወይ ሶስት ደቂቃ ይኖራል በህይወት የመቆየት። አንተ ሰው ልታጠፋ ክፍታ በቃ ዝም በላ። ሰብአዊ መብቴን መብቴን ውሻ ነገር ነው። የገነት ቁልፍ አለኝ እንደዚህ። ምን ውጭ ቆያለሽ? ለምን ገለይ ተጠቀለው እንዴ? ገለይ ተጠቀ በእኔ በከፈትኩት ቢሮ ውጭ ኖ ሲሪየስ ቱ ድሮም ሰው ይሄ ነው ቢሮ ይሄ ቢሮ የለ አታገኝኝም የለውም ሄጃለሁ በቃ አለ ኮሙኒስት እየሰማውን ያ ዱርዬ ጉድ አደረገኝ። የትኛው አፍያን ይከተላታል ብትለኝ ዱርዬ ከጄ ማለየው ቦርሳ ሰረቀኝ ከመኪና ውስጥ። አሁን ምን የገባበት ገብታ ቦርሳ እንድታገኝልኝ እንዳገኘው ምልክት አድርግልኝ። ምንድነው የኔ አፍ የኔ ክብር ምንድነው የምታወሪ ምንድነው የምታስወሪ? እንደምትሳሳልኝ አቃለሁ። ፖሊን ከእንግሊዝ ሀገር ድረስ አመጣህልኝ። ስለሞተች አዝናለሁ አፊ። አሁንም ቢሆን ሌላ ውድ ውሻ አመጣልሻለሁ። ውሻ ትሰርቅልኛለህ? ምን ውሻ ትሰርቅልኛለህ ማለት ምን ነው አፊ?
ውሻ ሰርቆ ሊሰጠኝ ነበር እኮ። ፎቶን ላሳይሽ እንዶ ይተነሳለው ፎቶ ላሳይ። ደግሞ ምን ሊካውርት ላይ ማን አወጣሽ? ቂጡን ይጣለው ድርየ። አፊ ለመሆኑ መድኃኒትሽ ምጣሻል? መድኃኒት ውስጥ እኮ አላቀማ አባባ። ቆይ እንዳትቆጣ። የቤተሰቡ ዶክተር እኔ ዋሽልኝ ብየው ነው ዋሸ እንጂ መድኃኒት ውስጥ አላቀ። ቀላል ውሸት እኮ አይደለም ይሄ አፊ። ናስቲ እኔ ልጅ ጤና ይስጥልኝ የእኔ ጌታ። አስተለለ ቆይ ቸር ይውላል። እሺ ምን ልታዘዝ የእኔ ጌታ? ምን ፈለጉ? 25000 ብር የሚከራይ ቤት አለ። አሁን በቅርብ ነው የተለቀቀው። ፈረንጆች ነበሩ የተከራዩት። እያመሹ ሲመጡ አስወጣናቸው። በጣም ንጹህ፣ በጣም ጽሉ ነው። እዛ ቆኑ ደግሞ በጥሩ ሁኔታ በጥሩ ይዘቷ የተያዘ ወንዝ አለ። ንጹህ ወንዝ፣ በጣም ንጹህ ወንዝ። እሱም ይከራያል። ምንድን ነው የፈለጉት? ትንሽ ጊዜ ከጠበቀኝ ደግሞ ምርጥ ምርጥ ሶስት ሀይቆች እጅ ላይ ይገባሉ። በጣም አሪፍ አሪፍ ሀይቆች ናቸው። በጣም ግንባር ግንባር ቦታ ላይ ናቸው። ምን ልታዝ? ፊልም መስራት ነው የፈለግኩት አይሉኝም እንዴ? ፊልም ፊልም በጣም ቀላል ነገር ነው ለኛ። እኛ ትሮይን የሰራነው እኛ ነን። አቫተርን የሰራነው እኛ ነን። ትሮይን እንግዲህ አይተውታል በፈረስ ከዋራው እየቡንን እንደዛ እዛ ማአት ውስጥ ገብተን የቀረጽነው እኛ ነን። ይገርሙታል። እውነተኛ ታሪክ እኮ ነው። አቫተርን አይተውታል መቼም እርግጠኛ ነኝ። ምን አይነት ፊልም ነው የፈለጉት? ትራጀዲ፣ ኮሜዲ፣ ትሪለር ወይስ አስፈሪ ወይስ ሆረር ወይስ ምንድን ነው የፈለጉት? ሰስፔንስ ነው? ሮማንስ ነው? ምን አይነት ነው? በቃ ልጅ ተቃጣለ። ኦ ተፋሰስ ናት። አላቃትም አላቃትም። አይነንስ እጅረቶች ናቸው እነዚህ። አላቃቸው። ክርስቲ ቁጭ በል። ልጄ ናት የዘሬ ቀጣይ ምስጢሬ ጭምር። አንድም ሰው ልደቷ ላይ ተገኝቶ አያውቅም። ብቻዬን እያከበርኩላት ነው ኖር ያለው። አይኔ ናት። መጪውን ልደቷንም ከማንም ዱርዬ ጋር አይምሮዋ ሳይበላሽ የሰርጓ ዋዜማ ስለሆነ በሰላም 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 ማክበር ስለምፈልግ ከአሁን በኋላ አጠገቧ እንዳትደርስ። ሊያስመልሰኝ ነው። ሂዱ ነው እኔ ምን እንደሚያደርጉት ስልክ ውስጥ አንተ ኤፍሬም የሚባል ዱርዬ ያለ እዚህ እዚህ አንሸጥ። ምን ይሄን ያልከኝ? ዱርዬ ዱርዬ ምን እንኳን እኔ አላውቅም። ምን አስቸገረ ነገር አለ? ለማንኛውም ብትመክረው ጥሩ ነው። ይመከራል ይዘከራል። እንደ ምን ነው ተጠንቀቅ ብለው ከምን ካስከፊው በሽታ ከምን ከወባ ወረርሽኝ ከመንጋ ከትንኝ መንጋ ከምን ሁሉንም ማወቅ ያለው ይኸውልህ ወንድሜ ይጠነቀቃል። እኔም ጠነቀቅ እሱም ይጠነቀቃል። ግን ምንድን ነው የበደለው ደግሞ? ይኸው እኔ ኤፍሬም መስዬ ከሆነ እዚህ ማዕዶ ብትል ማያውቅኝ ሰው ይል እና ይኸው የእሱ መጠቀቅ ይጠነቀቃል። ይኸው መታወቂያ ከፍል ይኸው አውጣልኝ አለኝ። መታወቂያ ይጠነቀቃል። ይደውልልህ በለኛ። መጀመሪያ አትለኝም አትለኝም ወይ? ማን ነው የሚለው? ማን ነው የሚለው? አስነጥሳለሁ አስነጥሳለሁ። እንዴ ማስጠንቀቅ ብርቅ ነው እንዴ? እኛ እኮ ተጠንቅቀንም ማስጠንቀቅንም ምን አቀነን ሰው ነን። እቺ እንዴት እድሜን መሳሪያ እንደው ይዤ ባልወጣ። አንተ የጦር መሳሪያን እዚህ አስቀምጥ። ሁሌም ሁሌም ሬዲዮ ምን እንደሚገጥማ አታውቅም። ሁሌም ውዳሴ ማርያምን
Never really know just what you want. With you I don't ever feel calm. I can feel the sweat inside my palms. Play with me like cats and a string. You don't understand the pain it brings. You don't ever wanna give me wings. You don't ever wanna set me free. You know I'm addicted to you. And it's twisted, you've been gifted with the evil voodoo. Got me coming back for more, even when I've been screwed. Dolls full of pins, pierce my heart straight through. Got issues in my head. I like you in my bed, but you keep me on red. Oh, everything is like a test. I better not text or I'll come off desperate. But if I lay down and I play dead and I stay dead, baby, you'll get sick of being the monster. Out of my head, under my bed, thinking something out of my lay dead, will you regret everything that you did, that you said? I don't think you understand what you're doing. And my heart's black and blue from the bruising. I feel like when I'm with you I'm losing. I feel like you think that this amusing. Sitting there gaslighting and confusing. Was it me, is it me, am I deluded? I'm the one who's always sorry, the conclusion. Even though I offer all of the solutions. I wish you loved me like I love you, it's stupid. When I'm alone with you, I never feel lucid. I wish I wasn't struck by Cupid. I wish when I first saw you, I knew this. When I'm with you, I feel so useless. I feel diluted, my heart's been wounded. Silhouettes of you are like a dime. Never really know just what you want. With you I don't ever feel calm. I can feel the sweat inside my palms. Play with me like cats and a string. You don't understand the pain it brings. You don't ever wanna give me wings. You don't ever wanna set me free. But if I lay down and I play dead and I stay dead, baby you'll get sick of being the monster. Out of my head, under my bed, thinking something out of my some food in you. Step three, think real hard about what you wanna be. Step four, fuck everybody, just do your thing. Wake up, today's gonna be a good day. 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 And the steps you take them, I try to pick a flat thought, have some concentration. And if I make a mistake, it's called education. I try to do this every day, call it application. Wake up, today's gonna be a good day. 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 Wake up. It's too late to try to contain it. A generation, you'll find creation. We control the airwaves, no negotiation. I refuse to think we need saving. So then who will come from creation? And we think that the world is too anxious. Will it take the form of blind faith? Head full of flies, so here come the clouds. I'll never stop unless I can swap all the bad for the good in my head. So I'ma fake it till I make it.
positive thoughts, so we'll be taking, I got patience. One day at a time is how you operate the greatest. So tell me you grind, you shove yourself a foundation. Stay away from all the shit that causes temptation. I know that I love to do it cause it's a sensation. I live my life in my head like a narration. Don't expect greatness, do my best, man, I'll take it. Wake up, today's gonna be a good day. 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 እንዳት ድረስ ለነገር ነው ስም ይገለጽልኝ ማናት ታውቃታለህ ያማታል የምትሉን ሁሉ ማመን የለብህም ሌላ ችግር ውስጥ እንዳትገባ ኃይላ ባከናችሁ ሻማይ በቀም ለኔ ጧፍ ጧፍ አይበቀም ማን ይገደለው? ይገደለው? አዎ። ሹፌሩን ይነገረኝ። ስለዚህም ተቀየረ። ማን ነው ይሄን ያደረገው? ታውቃለህ? በፍጹም አላውቅም አፊ። እሱ ነው። ማጋባ። ምክንያት ይኖረው ይሆን? አልፍ ምክንያት ቢኖረው ቆይ ለምንድን ነው የሚያገባኝ? ንብረቱን መቆጣጠር ስለማልችል እብድ ስለሆንኩ ስለ ሰርጉ ቀን ያሰብን ነበር ለሰርግ የሚሆን ቀን ጠፋ እንዴ በሰርጌ ላይ ፖኒ እንዲገኝ ፈልጋለሁ ግድየዋለሁ ሰምተሻል አይደል አውቀህ ነው አዎ ምንም አታውቅም ከሞተ ውሻ እንኳን አትሻልም ይሄም ደስ የሚል ለውጥ ነው ካንድ ወር በኋላ ይሆናል ሰርጉ ባባ ካሁን በኋላ ከቤት እንዳትወጣ ባባ ይሄ የውሻ ቃል አይደለም የተቆጣ ሰው ነው አትወጭ ግን አፊ ደናንች በእናትህ አፊ አትጫታለች ምን ነው እኮ ሱዳን ለሄድ ያልኩለታ እንደ ነገ ለሄድ እንደ ዛሬ ደውዬላት ከሱዳን የምትፈልጊው ነገር ካለ ምን ላምጣልሽ አልኳት ምንም አልፈልግም አንቺ ግን ዝም ብሎ ይሄ ጌጣጌጥ የእጅ ጌጣጌጥ ምናምን ገዝቻለሁ ይችላል ዛሬ ማገኘት ስላልመሰለኝ ነው ወይ ነገ ይዤ ልመጣና አንገናኝ እጮኛዋ ጠቅላላ የኢትዮጵያን የመብራት ኃይል እኔ ላይ አላበራ ማንድክስ ማንተ ላይ ማት በጭለማ እንዴ ተግራለ 70 80 ምናምን ሜጋዋት
አበራብኝ። በምን ፎ አላርገ? እኔ ደግሞ እኔ ወንድምሽ በቃ ሰላማዊ ነው ብናም ብዬ ፎ ሲል ክርስቶስ መጣ ብዬ በርከክ በርከክ ብዬ ለንስሐ ተዘጋጀ። ላስቆጥር ማን ጌታዊ እኔ አድርጌያለሁ ብዬ ላስቆጥር በርከክ ስል አጠገቧ እንዳትደርስ የሚል ቀላልሳ ምን እኔ መጣችብኝ እንጂ አልሄድኩባት። አይተሻል እንዴ? እኔ ጡር አለው ብዬ ነው ጡር አለው የሴትም ጡር አለው ሂጂ አልላትም ብዬ ነው አይደለም እንዴ? በቃ ኧረ ሁለተኛው ጨፍልቆኝስ ብሄድሽ ጨፍልቆኝስ ብሄድ አለቀልኝ አይደለም? እኔ ደሃ እኔ ደሃው። አይ እስከ መጨረሻውማ እንታገላለን። ዴፊ አይደለም እንዴ? በእግዚአብሔር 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 እንዳታለቅስ ኮክሪኩ ቀልቅረብ ኮሪኩ ይህን ምላሴን ነው ቀኔ ምላሴ ነው ምላሴ ነው ጉድ ያደረገኝ። ይህን ብዜ ያሉ አንድ ሰው አንድ ሰው ማግኘት አቅታችሁ ምን ተገኘ? ለመታሰር ዝግጁ በጠቅላላው ድናችሁን። ልጄን ከዚህ በላይ መግፋት አልችልም። ለኔ ተወው፣ ሁሉንም ለኔ ተወው። ልጄን ለማንም አልተው። እንዳዝንልህ ነው? አላዝንም፣ ለማንም አላዝንም፣ በተለይ ላንተ አላዝንም። ትወርዳታለህ። እብድ ልጅህ ጎዳና ለጎዳና ጨርቋ ትትጎት ትኖራለች። የጠፋ ውሻዋን ልትፈልግ የሄደችው ልጄ ምናልባት አንድ ቀን አንበሳ ታገኝ። አትርባ፣ ምንም አታስብም። ደደብነ ትለምነኛለ። ደግሞ ኤፍቢአይ ኢንተርናሽናል ጸረ ተላላፊ በሽታ አስወጋጆች ነን። የኔ ጌታ ያልተከተበ ውሻ አላችሁ? ዊ ሴይ አንቲ አንድ ጊዜ ልጠይቅ። ጊዜ የለንም የኔ ወንድም፣ በሽታው በጣም ፈጣን ነው። ኢትዮጵያ እንስሳቶችን እያጣሽ ነው። ምን ፈለክ? ውሻ አለሽ? የለኝም። አቤት። በትንፋሽ የሚተላለፍ በሽታ ነው። በቀን በቀን በሰከንዱ 77 ሺህ እያጣለን፣ ባለቤቶቹን ሳይጨምር ልፋታችንን ገደል እንዳይከቱት። አሁን ዛሬ ወደቀ። ዳኒ መጣው። እንዳትሞት እንዳትሞት፣ ዳኒ ሰብስ፣ እንዳትሞት ዳኒ፣ ተንፍስ ተንፍስ። ኤፍኤም እስቲል እስካሁን በሂሳብ አልተነጋገርም። እሱ ጊዜ ግቻ እንደ የመጣሁት ለምን ታንገና ታና ለኤፍኤም እነሷ ስማ እያመሰላችሁ እንዴ ነው የምንቀሳቀሰው?
አንበሳውን አገኘሽው? አዎ አባባ። ኤፍሬም ባዶ ነው። ሃፒ በርዝዴ። Happy birthday to you. Happy birthday.